ተሰብስበሽ ለመሄድ ማሰብሽ እንደ ሩቅ ሰው በድንገት ሰማሁኝ። እንዳልጠየቅሽ ደፍሬ አንቺን ደሞ ምየንሻለው ወሬ እንደማልሰማ ታዲያ የቤትን ገመናማ ያክሰው ሲነግረን ሂድ ብዬ እንዴት ለመልሰ ቀንቶን ወለል በቅርበት አያውቀኝም አሬ ሰማሁን ውሸት አይመስለኝም። ወደ ቤት የሚያስቀውጠኝ ጉዳይ ባንቺ አይደለም ወይ? እኔን ጥለው መሄድ ታዲያ አይከብድሽም? በፍቅር በመውደድ ያሳለፍነው ጊዜ እውነት አይደለም ተሰቃይ ተበሷ ቤድሞችን ካስደረበብኝ ቤድሞ ቆይ ከሶይን ታንቤን ደሞ መስኪያቸኮልብኝ ደርሳት ዘንድ ቤድሞ የመንደሩን ወሬ ቤድሞ አሳልፌ ለሷ ቤድሞ ብነግራት ታዝናለች ደሞ ሰውን ደማ ሰማይ ማርኩላት ናቶስ ከኔ ርቀሽ ለመሄድ ማሰብሽ እንደ ሩቅ ሰው በድንገት ሰማሁኝ። እንዳልጠየቅሽ ደፍሬ አንቺን ደሞ ምየንሻለው ወሬ እንደማልሰማ ታዲያ የቤትን ገመናማ ያክሰው ሲነግረኝ ሂድ ብዬ እንዴት ልመልሰ ቀንቶን ወለል በቅርበት አያውቀኝም አሬ ሰማሁት ውሸት አይመስለኝም። ለምዷለሽ አይደሎ ሲከፋሽ መናገር እስኪ እንዴት በድንገት ማና አስተማረብ የሚያስደብቅ ነገር ከኔ እንደምትርቂ ሲወራ ባገሩ አረንዴት እሷ አልሰማም ብሎ ያማኛል መንደሩ። ተሰቃይ ተበሷ ጭንቀት ደረበብኝ ቆይ ከሶይን ታንቤን ደሞ መስኪያቸኮልብኝ ደርሳት ዘንድ የመንደሩን ወሬ አሳልፌ ለሷ ብነግራት ታዝናለች ደሞ ሰው እንደማ ሰማይ ማርኩላት ናቶስ ሰሽ መለት ወዱ ክፉ ቅጣት እንዴት ይጎዳል መሰለሽ አይቶማ ያለው ፈቅሜ